እኔና የኤልቲቪ ሚስጥሮችም በተለይም ታፈሰም 2013 ዓ.ም ተመረጥም ዶክተር ደሳለኝ ጫኔም ፕሮፌሰር መስፍን ወልደማርያምንና ዶክተር ዲማነጎን አቀረብኩም። ብዙ ያነጋገረውን የዶክተር አረጋዊ በርሄንና የጓደኞቻቸውን ቃለ ምልልስ ሰራም። ከአሜሪካ ጉዞዬ በኋላ ደግሞ አንዳርጋቸው ጽጌን፣ ኤርሚያስ ለገሰን፣ አበበገላውንና ጆአር መሐመድን አነጋግሬ ሳለ የባህር ዳር ልጅ ሆነ አንድ ጓደኛዬ የአብኑን ሊቀመንበር እንዳናገር ሐሳብ አቀረበልኝ። ማን ነው አብን? ራሰሜል ላይ ትልቅ ነገር ያነሱ ያሉ ልጆች ናቸው እኮ። ማን ነው? ፓርቲው ገና 3 ወሩ ነው፣ ግን ከበድ ያለ እንቅስቃሴ ያላቸውና አናግሪው አለኝ። ፕሮግራሜ እያደገ የነበረበት ጊዜ ስለነበር እምቢ አልኩኝ። እነዚያን የሚያሉ ሰዎች ያቀረብኩበት ፕሮግራም ላይ የሶስት ወር ፓርቲ ማቅረቡ አልዋጣለኝ። በሶስት ወር ውስጥ እኔ መድረክ ላይ ወጥተው የሚናገሩት የኔ የሚባል ስራ አልሰሩም ብዬ ተውኩትም። የጓደኛዬ ውትወታ ሲበዛ ግን ያቋም መለሳለስ አሳየው። ቢሆንም ከፍተኛ ጥርጣሬ ነበረኝ። ሬዮት ዓለም አላቸው ወይ? ፖለቲካቸው በምን የተቃኘ ነው? ለምን ይታገላሉ? ለሚለው ቀድሞ ውሳኔ ጥያቄ መልስ ማግኘት አልቻልኩም። የጓደኛዬ ግፊት ደግሞ በርትቶብኛል። ዞሮ ዞሮ መወሰን ያልቀረምና ማንነቴን ገልጬ ለዶክተሩ ባድራሻቸው ጻፍኩላቸው። ቶሎ መለሱልኝና ተደዋውለን ቀጠሮ ያዝን። የቀጠሮው ቀን ሲደርስ አሁን ደግሞ ከፍተኛ ጥርጣሬ ብራሲል ያደረብኝ። ለዚህ ቃለ መጠየቅ ዝግጁ ነኝ ወይ? እችላለሁ ወይ? መረጃ አለኝ ወይ? ስነ ልቦናዬስም? ጥርጣሬ እንደጸና ሲቆይ ወደ ዶክተር ደሳለኝ ስልክ የጽሑፍ መልእክት ላኩኝ። አስቸኳይ ጉዳይ ስለገጠመኝ ቃለ ምልልሱን ዛሬ ማድረግ አልችልም፣ አባኮ ለነገ ከሰዓት ይሁንልኝ የሚል ነበርም። መልእክቱን ልኬ ቡናዬን እየጠጣው እስከ ከሰዓት ድረስ አረፈድኩም። ከምሳ በኋላ በቀጥታ ቢሮዬ ገብቼ ረቡዕ ማታ የሚተላለፈውን ፕሮግራም ይዘት አይቼ ለመወሰን ኮምፒውተር ፊት ለፊት ተቀመጥኩም። ስልኬ አሁንም ሲጠራ ምንም መልስ ሳልሰጥ ጆሮዬ ላይ ማዳመጫውን አድርጌ የተቀረጸው ነው ያለው። የሚቆረጥበትን ደቂቃ የምስል እንከኖች ካሉ በጥንቃቄ ያለው። ድንገት ጻፊዋ ትከሻዬን ነካ አደረገችኝና የቀጠርሽ ሰው አለ እንዴ? የለም። ሰው እየፈለገሽ ነው። ማን ነው? አላውቅም። ከመቀመጫዬ ተነሳውና ሱሪን ሳየው ደነገጥኩም። የተበጫጨቀ ጅንስ ሱሪ በነጭ ሸራ ጫማ እንዳደረግኩ ነኝ። መልሼ ጎንበስ ብዬ ልብሴን አየሁትም። እንግዳ ለማናገር የሚሆን አልነበረም። የለችም በዩ ረቀጠሮ አለን ብሏል። እንግዳ መቀበያው ጋር ስደርስ የማላውቀው አንድ ሰው ቆሟል። ድንገት አልኩና ጤና ይስጥልኝ እንግዳ ቀጥረሻል አለኝ። ሂጅ ሰላምታ እየሰጠኝ አንተን አልኩት። ከግር እስከ ራሱ እያየሁት አልቀጠርኩም እኔን አይደለም አለ ፈጠን ብሎ። ያብል ሊቀመንበርን ዛሬ ቀጥረሻቸው መጥቷል አለኝ። ወይኔ አልኩ ራሴን ይዤ። ፕሮግራሙን እኮ እንዲቀይሩልኝ በጠዋት መልእክት ትቼላችኋለሁ። የት ናቸው አልኩት። ውጪ እየጠበቁሽ ነው። በቃ ነግራችኋለሁ አለኝ። በነግራችን ላይ ይህ ሰው አሁን አብነን በሊቀመንበርነት እየመራ ያለው አቶ በለጠ ሞላ ነበርም። አይ ቆይኔም ላናግራቸው። ተከትየው ደረጃውን ወረድኩ። ዶክተር ደሳለኝ ጫኔን ባይኔ ብፈልጋቸው ላያቸው አልቻልኩምና ግር አለኝ። አቶ በለጠ እየመራ ከህንጻችን ፊት ወዳለችው ትንሽዬ የመኪና ማቆሚያ ወሰደኝና ቀልጠፍ ብሎ የመኪናውን የኋላ በር ከፈተው። እኔ ከርፈፍ እንዳልኩ ያን የተቀደደ ጅንስ በምን ቀን እንደገዛሁት እየተራገምኩ አፈር ብዬ ቆሜያለሁ። ዶክተር ደሳለኝ ጫኔ በኮሮላው መኪና ውስጥ እንደ ሙሽራ ለብሰው ተቀምጠዋል። በእጃቸው ስልኮቻቸውንና የማስታወሻ ደብተራቸውን ይዘዋል። ጸጉሬን አከክ አድርጌ ይቅርታ ያድርጉልኝ ዶክተር፣ በጠዋት እኮ መልእክት ልኬ ነበርም፣ ዛሬ አልቻልኩም። አፌ ተደነቃቀፈ። እስቲ የጻፍሽለት የት አለ? አቶ በለጠ ጠየቀኝ። ስልኬን ቶሎ አውጥቼ አሳየሁትም። በለጠ ስልኩንም እኔንም ማየት አድርጎ ዝም አለም። ዶክተሩ ቶሎ ተረዱኝ። በእርግጥ ትሁት ናቸው። ለነገ በተመሳሳይ ሰዓት ቀጠሮ ይዘን የእጅ ሰላምታ ሰጧቸው። ከመኪናው አልወረዱም። እኔ ጠጋ እንዳልኩ ነገም እንደ ዛሬው ጥሩ ለብሶ ይምጡ አልኳቸው።
አሺሺም ወደ ቢሮዬ ስመለስ ሁለት ሐሳቦች ሰቅዞ ያዙኝ። አንደኛው የተበጨቀው ሱሬ በነሱ ዘንድ የሚያሳድር የመሰለኝ ስሜት ሲሆን፣ ሌላውና ዋነኛው ግን ያብን ሰዎች ይንን ቃለ መለለስ ለምን አጥብቀው ፈለጉት የሚለው ነበር። ያቶ በለጠ ሙኔታ ካይመሩ ያሉታለኝ አስቴ ጻፍሽለት ይታለም የኔ ችግር ቃለ መለለሱን እንዳላደርግ የዘግጅት እጥረትና በቂ መረጃ ለማግኘት ያመጣው ብራስ ያለመተማመን ችግር ሲሆን፣ ለነርሱ ደግሞ ሽሽቴ ሰጣቸው ትርኩም አንድ ተቆረጅ ነርሱን በሚዲያ እንዳላስተናግድ ፈልጎ የሆነ ጫና እንዳመጣብኝ ነበር። ሰማይና ምድር ሊላቀቁ ጥቂት ሰዓታት ሲቀሩ ነቃው። ቃለ መጠይቅ ባለኝ ቀን ማለጄ መነሳት ልማዴ ነው። ስልኬን ከፍቼ ዓለም እንዴት እንዳደረች ዜናዎችን አየውና ካልጋይ ለሳሎርድ ጥቂት ቆየው። አሰብኩም፣ አወጣው፣ አወረድኩም። ወደ ሩቅና አስቤው ወደማላውቀው አንድ ነገር ውስጥ እግሬ የገባ እንደሆነ ታውቆኛል። ይፈልገው ይምጣም ከአልጋው ወርጄ ወደ ኩሽና ይሄድኩና ቡናይን ጥጄ በጆሮ ማዳመጫዬ ቀስ ያለ ሙዚቃ እየሰማው የጣርኩት መፍላቱን እጠብቃለሁ። ይፈልገው ይምጣም ደጋግሜ ለራሴ ነግረዋለሁ። የቡናይ ማዛ መውጣት ጀምሯል። በነግራችን ላይ የትም ብሆን ቀኔን በቡና ነው መጀመር የምፈልገው። ስለ ቡና ወዳጅነቴ ባሰብኩ ቁጥር ደግሞ ወደ ሐሳብ የሚመጣ አንድ የማይረሳ ወቅት አሳልፊያለሁ። ከጥቂት ዓመታት በፊት አንድ የጧት ልማድ ነበረኝ። አሁን በቴሌቪዥን ከመታየት ዕውቅና ጋር ተያይዞ ላደርገው አልቻልኩም። በጧት እነሳና በደቂቃዎች ውስጥ እለባብሳለሁ። አዘውትሬ ሰማያዊ ጅንስና ነጭ ሸራጫማ አድርጋለሁ። የጧቱን ቀዝቃዛ አየር ለመቋቋም ቀለል ያለ ጃኬት ደርቤ ቡና ለመጠጣት ወደ አንዲት ካፍቴሪያ ዘግማለሁ። የቆየ ልማዴ በመሆኑ ጉዳይ ቢኖረኝ እንኳን እዚያች ቤት ቡናዬን ለመጠጣት ጎራ ማለት አይቀርም። የኔው አይነት ልማድ ያላቸው ጥቂት ሰዎች ወደ ሥራ ከመግባታቸው በፊት በዚያው ሰዓት ይመጣሉ። አብዛኞቹ በድሜ ገፋ ያሉ ሰዎች ናቸው። አስተናጋጁ ሁሌም ሰፋ ባለ ፈገግታ ይቀበለኛል። ጥቁር የጨርቅ ሱሪና እጀጉርድ ባለኮሌታ ነጭ ሸሚዝ ለብሶ ወገቡ ላይ ሸብ የሚያደርጋት የጥቁር ጨርቅ ሽርጥ አለቸው። ፈገግ ሲል ደስ ይለኛል። ብዙውን ጊዜ የምቀድማቸው እኔ ብሆንም ከፊት ለፊት ያለውን መንገድ ከሚያሳየኝ በአንድ የቤቱ ጠርዝ ላይ በሚገኝ ስፍራ እንደምቀመጥ ስለሚታወቅ በአጋጣሚ ቀድሞውን የደረሱ የቤቱ ደንበኞች እንኳን ቦታዬን አይወስዱብኝም ነበርም። አስተናጋጁ ገና ሳይለምደኝ በፊት ምን ላምጣልሽ ይለኝ ነበርም። ጥቁር ቡናም የሚበላ ትፈልጊያለሽ? የሚከፍልልኝ አይመስልም እላለሁ በልቤም። በፊቴ ግን ፈገግ ብዬም አልበላም እለዋለሁ። በጠዋት ምግብ ከጉሮሬ አይወርድልኝም። በጥቂት ሳምንታት ውስጥ ጠባዬን አወቀውና ገብቼ ስቀመጥ ጥቁር ቡና ያለ ስኳር አምጥቶልኝና ሰላምታ አቅርቦልኝ ሄዳል። ማን ነው ስምህ? አልኩት። አንዱን ቀን ቡናውን አስቀምጦልኝ ሲሄድ ቴዲ አለኝ ራሱን አቆላምጦ። ሁልጊዜ ጠዋት ስገባ አይኔ ለአመታት የለመዳቸውን ቡና ጠጪዎች አገኛቸዋለሁ። አንነጋገርም፣ ቢሆንም በአይን ብቻ እንደ ቤተሰብ እንተዋወቃለን። አንዱ ትንሽ ካረፈደ ወይም ከቀረ ቅር ይለኛል። ውጭ ውጭ ነው ያለው። ከነባር ደንበኞች አንዱ በእድሜ 70 ዓመት ይጠጋሉ። ሙሉ ጸጉራቸው ጥጥ መስሏል። ጥንቅቅ ብለው የሚለብሱና ጸጥ ብለው የሚራመዱ ናቸው። መነጫነጭና ቅብጥብጥነት ይታይባቸዋል። ሁልጊዜም ሁለት ክሩሳንት ይመጣላቸዋል። ትኩስ ቢሆን እንኳን ማስሞቃቸው የማይቀር ነው። ከዚያ በወተት ይመቁታል። አልፎ አልፎ ደግሞ እንደ ልጅነታቸው ወተት ውስጥ እየነከሩ ይበሉታል። በአትኩሮት አያቸዋለሁ። የሚበሉትን ካልጨረሱ ቀን አይሉም። በልተው እንደ ጨረሱ ሻይ ይጠይቃሉ። ይህን ዘወትርን የሚያደርጉትም በነጭ ሲኒ ሻይ ይመጣላቸዋል። የሻዩ ማለቂያ ላይ ሲኒዋን እየወዘወዙ ከስር የዘቀጠውን ስኳር አሟምተው ሲጠጡ ያጥወለውለኛል። ሲያበቁ ጥቂት ቀና ብለው ይቀመጡና ዙሪያ ገባውን ይቃኛሉ።
የጧቱ አየር ቀዝቃዛ ስለሆነ ቶሎ ቶሎ ያስነጥሳቸዋል። ነጭ ማህረብ ከኪሳቸው አውጥተው አፍንጫቸውን ድምጽ እስኪያሰማ ድረስ ጮክ አድርገው ያጸዱታል። ማህረባቸውን ለሁለት አጥፈው አፋቸውን በሚገባ ያብሳሉ። ሂሳባቸውን ይከፍሉና ቀጥ ብለው እየተራመዱ ሲወጡ ባይን ይከተላቸዋል። የሚያልፈውን መኪና ታግሰው መንገዱን ይሻገሩና ቴሮስ መኪናቸውን አስነስተው በሲላሉ። ሌሎቹ ደግሞ ባልና ሚስት ናቸው። እንደ ሌሎቻችን ግን በየቀኑ አይመጡም። እሷ ፈረንጅ ስትሆን ባሏ መካከለኛ እድሜ ላይ የሚገኝ ኢትዮጵያዊ ነው። ቁንጅናዋ ይህ ነው አይባልም። ወርቃማ አጭር ጸጉር አላትም። የፊልም ተዋናይት ትመስላለችም። ጸጉሯ ባጭሩ የተቆረጠ ቢሆንም ወደ ግንባሯ እየመጣ ይወድቃል። አሁንም ከግንባሯ ወደ ኋላ ተገፈዋለችም። ተመልሶ ድፍት ይላል። በግምት 45 ዓመት ይሆናታል። የሚመርጡት የካፌውን መካከለኛ ቦታ ነው። ቁርሳቸውን መመገብ ሲጀምሩ በጎረሰች ቁጥር ባለየው ናፕኪን ይዞ አሁንም የሷን አፍ ያዘዳል። ድንገት ደግሞ ሁሉንም ነገር ትቶ ፊት ለፊት በመስታወት የተሰቀለው የቦክሰኛ ኬክስ ላይ አይኖቹን ተክሎ ይቆያል። ሁላችንም ቡና ጠጪዎች 2 ሰዓት ከመሆኑ ከጥቂት ደቂቃዎች በፊት ቤቱን ለቃለን። ከ2 ሰዓት በኋላ ልጆቻቸውን ትምህርት ቤት አድርሰው በሚመለሱና በሌሎችም ሰዎች ቤቱ ይሞላል። ይህ ሁሌም ትዝ የሚለኝ የአንድ ወቅት የቡና ጠጪነት አጋጣሚ ነው። ወደ ቤቴ ልመለሳችሁም። ገና አልነጋም ነበርም። ቀስ ያለው ሙዚቃ ለውጬ የሚያስደንስ አደረኩትና ቡናውን እየጠጣውና ለመዝናናት እየሞከርኩ ነጋም። ከቤት ወጥቼ ሄድኩም። ከቃለ መጠይቅ በፊት ሁልጊዜም መንፈሴ እንደተረበሸ ነው። ልክ በሰፊ ስታዲየም ውስጥ በጎራ የተዋደነ ህዝብ ግጥም ብሎ እንደሚጠብቀው ተወዳዳሪ አይነት ልቤ አሁንም ይደልቅብኛል። ወይም ደግሞ ለሀገር አቀፍ ፈተና የተቀመጠ ተማሪ ስሜት አለኝ። በተለይ ሰዓታት ሲቀሩ ማንንም ሰው የማናገርና አስተያየት የመቀበል ፍላጎት የለኝም። ስሜቴን ከሚረብሸኝ ነገር እደበቃለሁ። ሙዚቃ ደጋግሜ እሰማለሁ። የምግብ ሽታ ያስጠላኛል። ሁሉም ቃለ መጠይቆች በባዶ ሆድ የተቀረጹ ናቸው። ቃለ ምልልሱ ለሊትም ቢሆን እንኳን ምግብ አልበላም። ልክ እነሱ ፊት ሰውን ግን ጉሮሬና ልቤ ላይ የሚሰማኝ ያንን ሁሉ ስሜት ዋጤ ማድረግ ከፍተኛ ተሰጧልኝ እንጂ ሁሉ ጊዜም ቃለ ምልልስ ነፍሴን እንዳራዳት ነው። ያን ቀን ጧት ወደ ጸጉር ቤት ሄድኩ። ቀጠሮዬ 9 ሰዓት ላይ በመሆኑ ስንቆራጠት ከመቆይ ብዬ ነው። ሁሌም ሴቶች እንደሚያውቁት በጸጉር ቤት የሚባክን ጊዜ ይህ ነው አይባልም። ከአራት እስከ 5 ሰዓታትን ሊፈጅ ይችላል። ይህ እጅግ ሲበዛ የሚያስመረኝ ጉዳይ ነው። በህይወቴ ውስጥ ካጠፋኋቸው ጊዜዎች ውስጥ በጸጉር ቤት የወደመውን ያክል የሚያሳቀቀኝ የለም። አብዛኞቹን ቀረጻዎቼን ያደረኩት በአሮጌ ጸጉሮቼ ማለትም 3ና 4 ቀን ባለፈባቸው የጸጉር ስራዎች ነው። በሜካፕ የተሰራ ፊትን ከመውደድ ይልቅ ራሴን የምፈራ ሰው ነኝ። ምናልባት የሜካፕ ባለሙያ ሰርቶኝ ስለማያውቅም ሊሆን ይችላል። ወደ ስቱዲዮ ስገባ በመብራቶቹ ሙቀት የሚመጣውን ወዝ ለመቆጣጠር ራሴው ፊቴን በፓውደር አብስና ቀይ ከንፈር ቀለም እቀባለሁ። የሞዶውን ሰማያዊ መስመር ያለው ባለኮሌታ ሸሚዝ ለብሼ ስካንገቴ ድረስ ቆለፍኩትና ጥቁር ኮት ደረብኩበትም። ጥቁር የጨርቅ ሱሪ ተረከዝ ባለው ጫማ እንዳደረግኩ ወደ ቢሮዬ ሄድኩም። ከሰዓት ቀደም ብዬ ነው የደረስኩትም። ስቱዲዮ ዝግጁ መሆኑን አረጋግጬ ተቀመጥኩም። ልቤ በሸሚዝ ውስጥ ሲመታ ይሰማኛል። ጸለይኩም። ዶክተሩ መምጣታቸው ተነግሮኝ ወደ እንግዳ መቀበያው ወረድኩም። በሶፋው ላይ ተቀምጠው ነበር። አቶ በለጠም አብሯቸው ናቸው። ሁለቱም አንድ አይነት ስፌትና አንድ አይነት ቀለም ያለው ሱፍ ለብሰዋል። የአለባበሳቸው አንድ አይነትነት ትንሽ ግራለኝ። ቆይቼ ግን አብን የመጀመሪያውን ጋዜጣዊ መግለጫ የሰጠበት ቀን መሆኑና እነርሱም ከዚያው በቀጥታ እንደመጡ አረጋግጥኩም። መግባት እንደምንችል ለዶክተር ነገርኳቸውና የመራው በአረንጓዴ ጨርቅ ወደ ተጥለቀለቀው መቅረጫ ክፍል ወሰድኳቸው።
አቶ በለጠ መግባት ይፈልገ ቢሆንም አልፈቀድኩምና እንግዳ ማረፊያው ውስጥ እንዲጠብቀን አደረኩም። ዶክተር ደሳለኝ ጫኔ በቁመት በጣም አጭር ናቸው። ተረከስ ባለው ጫማዬ ላይ ቆሜ አጠገባቸው ስሆን ሰማይ ጠቀስ መሰልኩኝ። ቁልቁል እሳቸውን ማየቱ ከበደኝና ቶሎ ተቀመጥኩኝ። የስቱዲዮ መቀመጫዎች ተመሳሳይ ቁመት ያላቸው በመሆኑ የቁመታችንን ልዩነት የሚያካክስ ማስተካከያ ማድረግ አልተቻለምና በግልጽ ታየም። በየሶሻል ሚዲያውም እሳቸውን ቁልቁል ለማየት ሆነ ተብሎ የተደረገ እንደሆነ ተወራም። ነገሩ ግን እንደተተረጎመው አልነበረም። ወንበሪ ላይ ተመቻችቼ ተቀመጥኩና እሳቸውም ተመችቷቸው እንደሆነ ለማረጋገጥ ሞከርኩም። የቀረበልኝን ውሃ ተጎነጨውና ለእሳቸውም ጋበዝኳቸው። በእሬ እንደሚሰራ አረጋገጥኩም። የካሜራ ባለሙያዎች ድምጽና ምስል ትክክል መምጣቱን አረጋግጡም። ይሁሉ ሲሆን ከዶክተር ደሳለኝ ጋር አልተነጋገርንም። ሁለታችንም በተለያየ ሐሳብ ውስጥ ነን። አክሽን አለኝ የካሜራ ባለሙያው። ወደ ዶክተሩ ዙር አልኩና በተመጠነ ፈገግታ እንኳን ደህና መጡ ዶክተር ብዬ ጀመርኩም። በዚያ ቅጽበት ፍርሃትና የተረበሸ ስሜት ለቆኝ ሄደና በፋንታው ፈርጠም ማለት አላፊነትና ስራን ብቻ አጥብቆ መውደድ ተተኩም። ሁልጊዜም በካሜራ ፊት ስቀመጥ ገራገር ባህሪና ቀልድ መውደዴ ድቅን ይያሉ ረብሽውም ያውቁም። ለሚቀጥለው ጥያቄ ጥሩ መንደርደሪያ የሚሆነኝ እርካብ ላይ ረገጥኩም። አብን ለምን እንዴት በማን ተመሰረተም? የጥያቄ ለተመልካች ገለባና እዚህ ግባ የማይባል ጥያቄ ሊመስል ይችላል፣ ወይም ፀሐይ የሞቀውን ጉዳይ ያነሳው ሊመስል ይችላል። እኔ ግን ይዋዛ መግቢያ የሚመስለውና ወደ ቀጣይ ፍልሚያ አመቻችቶ የሚወስደኝን ቀላል ጥያቄ ሰነዘርኩም። ዶክተሩ አማራ በማንነቱ ጥቃት የተፈጸመበት መሆኑን እንደሚነግሩኝ እርግጠኛ ነበርኩም። ስላማራ ጥቃት ሲያብራሩ አገስኳቸው። አማራ በህሉናው ላይ የመጣበት አደጋ አለ ማለት ነው የሚል እርዳታ የሚመስልም ጥያቄ የሚመስልም ቀለል ያለ ነገር ሰነዘርኩም። በጣም ቀጠልኩና መስቀለኛ ነገር ውስጥ ከተትኳቸው። የነን የሚያል ትልቅ ህዝብ ሊጠፋ እንደተቃረበ ማስመሰል ልክ ነው ወይ? ዶክተሩ ሙሉ በሙሉ ተደናገሩም። እየቀጠልን መጣን። ስላማራ የሰው ሐልክ መሆንና ፍጡር ፈጣሪውን ማክበር እንዳለበት ሁሉ ኢትዮጵያም ፈጣሪዋን አማራን ማክበር እንዳለባት ያንጸባረቁትን አቋም በሚመለከት ባነሳውላቸው ጥያቄ ሙሉ በሙሉ ቃለ መለለሱ ከቁጥጥር ሊወጣ ተቃርቦ ነበር። ዶክተሩ ፊት ለፊት እንደመቀመጤ ትንንሽ ከንፈሮቻቸው በግልጽ ሲንቀጠቀጡና ጉንጮቻቸው ሲርገበገቡ ማየት ችያለሁ። አጥብቆ ጠያቂነት ስራዬ ነው። በስራዬ ደግሞ ወለም ዘለም የለምና እኔ በካሜራ ፊት የምራራለት ወዳጅ የለኝም። ቀደም ብዬ እንደገለጽኩት ደግሞ ቃለ ምልልስ ማድረጉን በጉጉት ፈልገውት የነበሩት ከኔ ይልቅ እርሳቸው ናቸው። ተዝናንቼ ያዩዋቸው ከንፈራቸው አመድ መስሏል። በምላሳቸው አበሳ አድርገውና ራሳቸውን አረጋግተው ቀጠሉም። ደሳለኝ ራሳቸውን ቶሎ ብለው ያረጋጉትም የሚፈልጉትን ተናገሩም። የለምድ እንጂ የውቀት ችግር እንደሌለባቸው ነው የተሰማኝ። ለካሜራ እንግዳ የሆኑ ፖለቲከኛ ሆነው ያገኘዋቸው። ቃለ ምልልሱ አልቆ ተመልካቾችን ተሰናብቼ የተነሳው ኮቶቻችን ላይ ያሉትን ትናንሽ የድምጽ መቀበያዎች እየፈታን በስማም ከተቀጥሽኛሉኝ። ሳቃልኩኝ። ጠረጴዛው ያሉትን እቃዎች እያነሳው የኔ ፕሮግራም እኮ ባህሪው ይሆነው አውቁትም መሰለኝ አልኳቸው። አይደህና አሉኝና ተለያየን። የካሜራና የድምጽ ባለሙያዎቹን ጨረፍ አድርጌ ያዩዋቸው። በነበረው ሙግት ፊታቸው እንደተረበሸ ነበር። ቤል ቲቪ ገና አዲስ ሰው ነበርኩም። ወጥቼ ወደ ቤቴ ስሄድ ሙዚቃ እየሰማውና እንደመደነስ እያልኩ ነበርም። ፍቅርህ በረታብኝ ተጨነቀ ወዴ በልክ አይሆንም ወይ እኔ አንተን መውደዴም። ከረቡ በፊት ማስታወቂያውን ለመስራት ተቀመጥኩም። ሁልጊዜም ማስታወቂያ ሳዘጋጅ አነጋጋሪ ንግግሮች ካሉ አላስገባም፣ ማን እንደሚቀርብ ለመጠቆም ብቻ እንጂ። ይህንን የማደርገው ከመቅረቡ በፊት እንዳይተላለፍ ሊያስቆሙት የሚችሉ አስገዳጅ ጫናዎችን ከመፍራትም ነው። ከረቡ በፊት የአርትዖት ሥራውን ከምትሠራውና
ዋናነት ፕሮግራሙን ከመትቆጣጠረው ሴት ጋር የጦፈቱን ስገባን ዋናው ምክንያት ከዶክተር ደሳለኝ ንግግር ውስጥ የአማራ ህዝብ ጫማ የለውም ተጨቁነናል የሚለውን ሐሳብ ቆርጣ በማውጣቷ ነበር። እኔ በንዴት ጦፍኩም። ለምን ተቆረጠም? አያስፈልግም። እኮ ለምን? ማስረዳት አልቻለችም። ጠቅላይ ሚኒስትሩ ወራዳናቸው ብለሃል ተብሎ የተጠየቀበትን ቃለ ምልልስ በኩራት ያስተላለፈ ኤዲቶሪያል ይህንን ለምን ይቆርጣል? በቃ አያስፈልግም። የምትመልስልኝ ይህንን ብቻ ነው። አንድ ነገር በቁርጠኝነት ነገርኳት። ምንም እንኳን በድሜና በሚዲያ ስራ ልምድ የምትበልጪም ቢሆንም ዶክተሩ ለተናገሩት ንግግር እኔ ኃላፊነቱን ስለምወስድ አሳባቸው የሚቆረጥበት ምንም ምክንያት የለም። ባቋም ይጸናው። ባላደርገው ብዬ አሁን ድረስ የሚቆጨኝን ስተት እዚያ ጋር ሰርቻለሁ። ዶክተሩ ስለ ጫማ የለንም ብሶት ሲናገሩ የአማራ ገበሬዎች ደግሞ ጫማ የማያደርጉት ስላልለመዱትና ምቾት ስለማይሰጣቸው እንጂ በጦታ ለመሆኑን የተናገሩበትን ከሌላ ምንጭ የተገኘ ቪዲዮ ጨመርኩበትም። ቪዲዮውን ያስገባሁት ከቃለ መጠይቁ በኋላ እሳቸው ራሳቸውን ለመከላከልም ሆነ ሐሳባቸውን ለማስረዳት እድሉን ሊያገኙ በማይችሉበት ሁኔታ መሆኑ የስተቴ መጀመሪያ ነበርም። ያንን ያደረኩት ዶክተር ደሳለኝ ጫኔ የአማራ ህዝብ ጦት ከሌላው ህዝብ በተለየ ለማጋነን የነን እንደ አንድ ማስረጃ ማቅረባቸው ተጨባጭ አለመሆኑን ለማሳየት አስቤ ነበርም። ሺ ጊዜ በኔ በኩል ቅንነቱ ቢኖርም በወቅቱም ተጠይቄ ምንም አይነት መጸጸት ያላሳየው ቢሆንም አሁን ባለኝ መረዳት ግን ያንን ቪዲዮ አያይዤ ማቅረቤ አግባብነት ያልነበረውና ከስራው ጋር ምንም የማይገናኝ ውሳኔ መሆኑን አመኛለሁ። በተደጋጋሚ ተተችቼበታለሁ። አግባብነት ያለው ትችትም ነው። መድረሱ አይቀርምና ረቡዕ ደርሶ በተለመደው ሰዓት ምሽት 2 ሰዓት ተኩል ላይ ተላለፈ። የማህበራዊ ትስስር ሚዲያው ሁሉ በኔና በዶክተሩ ምስል ተሞላ። ምድርና ሰማይ ሊጋጠሙ ተቃረቡ። የኔ የማይባል መንቀጥቀጥና ውዝግብ ሆነ። ሁሉ ጊዜም 9 ጊዜ ለክቼ አንድ ጊዜ ቆርጣለሁ። አየር ላይ ከመውጣቱ በፊት ደጋግሜ አየዋለሁ። ከዚያ በኋላ ለሚመጣው ሁሉ የተዘጋጀ ልብና ግብረመልሶችንም የምቋቋምበት አቅም አለኝ። ከእኩለ ሌሊት ጥቂት ቀደም ብሎ እንቅልፍ ወሰደኝ። ማለዳ ደግሞ ኮትሮ ዘግየት ብዬ ነቃው። ስልኬን በዳሰሳ አግኝቼ ወደ ራሴ አመጣሁት። ሌሊት ላይ ስልኬን የመዝጋት ልማድ የለኝም። ባይሆን ድምጽ ብቻ አጠፋለሁ። እናም በመቶ የሚቆጠሩ የጽሑፍ መልእክቶች ነበሩ። ወዳጆቼ ሲበዛ ተጨንቋል። በህይወት የሚያገኙኝም አልመሰላቸውም። በአጠቃላይ ከእንቅልፌ ስነሳ በአንድ ሌሊት ራሴን ሲበዛ ዝነኛውን አግኝቼው ነበር። በማህበራዊ ትስስር ሚዲያው ላይ የስልክ ቁጥሬ በይፋ ወጥቶ ደውላችሁ አናግሯት ከሚል መልእክት ጋር ተበትኖ ነበርና ስልኬ አሁንም ይደወላል። እኔ አሻፈረኝ አልኩ እንጂ ወዳጆቼ የስልክ ቁጥሬን እንድቀይሩሉ ወትውተው ነበር። አሙስ ጧት የተወሰኑ አስጨናቂ የስልክ ንግግሮች አደረኩና ሌላውን ግን ሳልመልስ ተውኩ። ወደ ቢሮ መሄድ ሊታሰብ አይችልም። በኩባያዬ ቡናዬን ይዤ አልጋዬ ላይ ቆየሁ። ካሳለፍኳቸው ውጣ ውረዶች የተነሳ ስለ ህይወትም ስለ ሞትም ደንታ የለኝም። ራሴው ቤተልሔምን ስገልጻት በመከራ የተፈተነችና ብዙ ፍዳ ያየች ወጣት እንጂ ድንቡጥ አይደለችም። እንደውም ከሞት ይልቅ ለህይወት ከፍተኛ ንቀት አላት። እናም ባስተናገድኳቸው ብዙ ዛቻዎች ምክንያት ስለ ሞት ፍርሃት አልያዘኝም ነበር። እሰጣ ገባው ቀጥሎ ነበር። ቤቴው ነግናት አማራ ጠልናት የሚለው ጉዳይ በረከተ እንጂ ቤቲ ያንድ ሞጋሽ ፕሮግራም አዘጋጅናት ብሎ ያሰብ ያለስ ከማይመስል ድረስ በእውነቱ ስለኔ ያልተባላል ነበር። በአብዛኛው እኔ ዘንድ የደረሱት አሉታዊዎቹ ሐሳቦች ብቻ ነበሩ። የምትጠቀምበት ኢሜል ሊሰበር እንደሆነ ምልክቶች መጡ። ያለመናወጥ ጸጥ ብዬ ተቀመጥኩ። ይገርማል። ከዲማነጎ ጋር ስሟገት የበደኑን ጭፍጨፋ በአማራዎች ላይ ማን አደረገ ብዬ መጠየቅ የተዘነጋም። ዶክተር ዲማነጎ ባርባጉጉ ምንም ስደት አልነበረም ሲሉ እኔ ራሴ
አማሮች ጥቂት ቀውቻቸውን ብቻ በጀርባቸው ተሸክመው ከተማዋን አቋርጠው እየተጣደፉ ሲወጡ ምንም ልጅ ቢሆን ደጅ ላይ ቆሜ ባይናዬ እንደነበር ገልጬ የሞገትኩት ባንዴ ተዘነጋም። ከጆዋር ጋር የተፋጠጥኩበት ቃለ መጠይቅ እነርሱ በሚፈልጉት መንገድ ብቻ ተመንዝሮ ከዶክተሩ ጋር እየተለካካ ብዙ ተተነተነ። ዶክተር አረጋዊ በርሄንና ጓዶቻቸውን ጠርቼ በጫካ ትግል ጊዜ አማራ ጠላታችን ነው ስለማለታቸው ጠይቄ የሞገትኳቸው እኔው ቤተልሔም ነበርኩም። ዶክተር አረጋዊ ቤተክርስቲያንንም ጠላታችን ነው እንል ነበር ብለው የተናገሩት እኔው ፕሮግራም ላይ ነበር። ሁሉም ተሰነጋና ጠላታችን ናት የሚለው ጩኸት በረከተ። እኔም ይህንን በማየት የወሰድኩት ግንዛቤ ለህይወቴ ዘመን ሁሉ የሚሆነኝ ነው። በተፈጥሮዬ ውሸትንም ውሸታምንም ነው የምጠላው። በርግጥ አሁን እነተም አንጻራዊ እንደሆነ አምናለሁ። ነገር ግን ከግድያ ዛቻዎች ከኢሜል ብርብራዎችና አሁንም ከሚደወለው ስልኬ በላይ ይሄ ውሸትና ክደት ባያሌው አስተክዞኝ ነበር። መሸነጋም ፀሐይ ወጣች ጠለቀችም ምድር ሞቀች ቀዘቀዘችም የጉዳዩ ሙቀት ግን ሊቀዘቅዝ አልቻለም። ሰጣገባው እንደቀጠለ ነበር። ብዙ ወጣቶች እኔን ለማሽማቀቅ በኮምፒውተርና በስልክ መተየቢያዎች ላይ ተሯሯጡ። ብዙ አንደበቶች እኔን ለመዝለፍ ተላቀቁ። ለማጋነን ሳይሆን ካዘን በስተቀር ቅንጣት አፍረትም ሆነ ፍርሃት አልተሰማኝም። ሀዘኑም ቢሆን ከላይ በገለጽኩት መልኩ ለብዙ ፍርታም ያማራ አክቲቪስቶች ተሳስቼ ስለገባቸው ብቻ ነበር። የሁሉ ሲሆን ዶክተር ደሳለኝ ለኔ አለመደወላቸውና ደጋፊዎቻቸው የሚሰነዝሩትን የሞት ዛቻ ለማስቆም አለመሞከራቸው የባሰ ገረመኝ። ማንም ቀና ሰው ሊያደርገው ይችል ነበር። ከኔ ልቅ ዶክተር ደሳለኝ ቃለ ምልልሱን አጥብቀው ፈልገውት እንደነበር ያለ ምንም አጋነን ከፊት ባሉ ገጾች ገልጫለውና እድሉን በሰጠው በኔ ላይ ሊቀየሙ የሚችሉበት ምንም ምክንያት የላቸውም ብዬ አምናለሁ። ስለተወሰኑ እንግዶቼ ከመታነቡት በመነሳት ከብዙዎቹ ጋር ጤነኛ ግንኙነት ያለኝ መሆኑን መረዳት የምትችሉ ሲሆን ከሳቸው ጋር ከዚያች ቀን በኋላ ሳንገናኝም ሳንደዋወልም ቀረን። እስካሁንም ጠላታቸውን ይሆናል እንግዲህ የኢትዮጵያ ብሮድካስት ባለስልጣን አለቆቼን በፍጥነት ጠርቶ አነጋገረም። ባለስልጣን መስሪያ ቤቱ ማዘኑንና ከዚህም በኋላ እንዲያሉ ፕሮግራሞችን እንዳንሰራ ቪዲዮም ደግሞ ከዩቲዩብ እንዲወርድ በቴሌቪዥን ተደግሞ መተላለፍ እንዲያቆም የቃል ማስጠንቀቂያ እንደተሰጠን ሰማው። ባለስልጣኑ መስሪያ ቤት ይንን ይበላይበል በእውነቱ እርግጠኛ መሆን አልችልም ምክንያቱም እኔን አላናገሩኝም። ለማንኛውም ቪዲዮ ከዝብ እይታ ተወገደ። በከንቱ የፈረጁኝ የአማራ ብሔርተኞች እንደ ድል ቆጥረውት እልል ሲሉ ትልልቅ አክቲቪስቶች ይንን ድርጊት ተቃውመው የብሮድካስት ባለስልጣንን አወገዙም። በዚያ አጋጣሚ ምስጋና ይድረሳቸው። ቪዲዮው እንደወረደ ቆየም። ብሮድካስት ባለስልጣን ጫናና ትችት ሲበዛበት በማግስቱ የባለስልጣኑ ዋና ሰው በእጅ ስልኬ ደወሉልኝና አነሳውም። የሥራ መግቢያ ሰዓት ነበርም። ማንነታቸውንና ከየት እንደደወሉ ነገሩኝና ልናናግርሽ ፈልገን ነበርም። አለቆቼን አናግሩ ከኔ ምን አላችሁ የሚል መልስ ሰጠውም። ረጋ ብለው ሊያናግሩ ይሞከሩም። የግድያ ዛቻ በየቀኑ እየደረሰኝ እናንተ ከኔ ጎን እንደመሆንና መንገድ እንደመምራት ጭራሽ ማስፈራሪያ ትልኩልኛላችሁ ስላቸው የተጋነነ ነገር ነው የሰማሽው። ከሰዓት ቢሮ ብትመጪ እናወራለን። ቀጠሮውን በስልክ ብቀበልም ሳልሄድ ቀረው። ማንንስ ቢሆን ለምን አምናለሁ? ጊዜው እንደዚያው ነው አለፈ። በዶክተር ደሳለኝ ቃለ ምልልስ መከዳት እንዴት እንደሆነ ባውቅም ከብዙ ሰውና ከብዙ አመለካከት ጋር አስተዋውቆኛል አለፈ።